ፕሮግራማችን ይጀምራል። ሀበጋር ድቤስ ጋር በመተባበር የሚዘጋጀው የክርክር ርዕስ በኢትዮጵያ እንደሚታወቀው የምግብና የሥርዓተ ምግብ ችግር አለ። ብዙ ሥራዎችም እየተሰሩ ነው ችግሩን ለማስወገድ። ከዚህ ጋር በተያያዘ በየጊዜው በየአመቱ የሥርዓተ ምግብ ችግር እየተቀረፈ እየሄደ ነው። ነገር ግን የችግሩ እየተፈታበት ያለበት አግባብ በሚፈለገው ፍጥነት ነው ወይ? በሚፈለገው ፍጥነት እንዳይፈታስ ወይንም ችግሩ የማልኒትሪሽን ችግር ወይንም የመቀንጨር በተለይ መቀንጨር ነው ብዙ የሚታወቀውና እሱ እየቀነሰበት ያለበት አግባብ ብዙም በሚጠበቀው መጠን ስላይደለ ለዚህ ምክንያቱ ማን ነው? መንግስት ነው ወይንስ ሌሎች ምክንያቶች አሉ በሚል ነው ክርክር የሚደረገው። ተከራካሪ ሆነው የቀረቡት ዶክተር ሲሳይ ሲናሞ አቶ ፈቃዱ ረታ ናቸው የሚከራከሩት። ክሩን በመምራት እኔ ከፍያለው ሙለታ ባላለሁኝ የምሰራው ጀፓይጎ ኢትዮጵያ ለግሮሰሪ ኒውትሪሽን የትምህርትና ስልጠና አማካሪ ሆኜ ነው የምሰራው ማለት ነው። በዚህ መሰረት ክርክራቸውን ለማቅረብ እንግዲህ የመጀመሪያውን እድል የምሰጠው ለዶክተር ሲሳይ ይሆናል። እንግዲህ የመከራከሪያ ርዕሱ ተገልጿል። በኢትዮጵያ ላለው የሥርዓተ ምግብ ትግበራ ማነስ ተጠያቂው ማን ነው የሚል ነው። እኔ የምከራከርበት መንግስት ብቻ ሳይሆን ከመንግስት ውጪ ያሉ አካላትም ተጠያቂዎች ናቸው በሚል ርዕስ ነው። እንግዲህ ክርክሬን ለማቅረብ በሶስት ጉዳዮች ላይ ትኩረት አድርጋለሁ። አንደኛ የሥርዓተ ምግብ ትግበራ አስፈላጊነት ለምንድን ነው የሚለው ማለት ነው። ምግብና ሥርዓተ ምግብ ትግበራ በኢትዮጵያ ለምን ያስፈልጋል? ሁለተኛ ደግሞ ይህንን ትግበራ ለመፈጸም መንግስትና ሌሎች አካላት ምን እየሰሩ ነው? ከዛም ወደ ዋናው ነጥብ መለስና እዚ ላይ የሁሉም ባለድርሻ አካላትስ ኃላፊነት እየተወጣን ነው ወይ እንደሚገባ የሚለውን ነገር አቀርባለሁ ማለት ነው። እንግዲህ የምግብና ሥርዓተ ምግብ ትግበራ አስፈላጊነቱን ባጭሩ ለመግለጽ አንደኛ ምግብና ሥርዓተ ምግብ መጓደል የተነሳ በአገራችን ለብዙ ህመም ለብዙ ሞት እንደዚሁም ደግሞ የፈንክሽናል ኢምፔርመንት ምንላቸው አንደኛ የስራን ውጤታማነት መቀነስ እንደዚሁም ደግሞ የትምህርት ምጣኔ መድገም ከፍተኛ መሆን አስተዋጽኦ ያደረገ ይገኛል። የምግብና ሥርዓተ ምግብ ችግር ለ50% የሚሆኑት የህፃናት ሞት ምክንያት ሲሆን አሁን ደግሞ በአገራችን ባለው ምጣኔ መሰረት ወደ 37% ለሚሆኑት ልጆች መቀንጨር 41% ለሚሆኑት ልጆች መቀጨጭ ይሄም ወደ ቁጥር ሲገለጽ ከ6 ሚሊዮን በላይ ለሚሆኑ ልጆች የመቀንጨር ምክንያት ሆኗል። ይሄን እንግዲህ ወደ ኢኮኖሚ ስንቀይረው 10% የሚሆነው የሰው ኃይላችን ከምግብና ሥርዓተ ምግብ ችግር የተነሳ የሚገባውን የሌበርም ይሁን ለሌበር ውጤታማ አለመሆን ችግር ያመጣል። በትምህርት ምጣኔ በመናይበት ሰዓት ላይ ተማሪዎች በጊዜ ትምህርታቸውን በፕራይመሪም በሰከንደሪም ስኩል እንዳይጨርሱ ከአንድ አመት በላይ የመጠነ መድገም ምጣኔ ያመጣል ማለት ነው። እነዚህን በተለይ በጤና ላይ በሰው ሞትና በትምህርትና ምርታማነት ያለውን በአንድ ላይ ስንደምረው ደግሞ እንደ ሀገር ባለው የጂዲፒ ላይ ከፍተኛ ተጽዕኖ ያመጣል። አሁን ባለው ጥናት መሰረት አገራችን ኢትዮጵያ በአመት እስከ 16.5% የሚሆነውን ጂዲፒ በምግብና በሥርዓተ ምግብ ችግር ምክንያት ይሄም ወደ ገንዘብ ሲለካ ወደ 55.5 ቢሊዮን የሚሆን ብር እያጣን እንገኛለን ማለት ነው። እንግዲህ እስካሁን ድረስ በሄድንበት አካሄድ ባለፉት 20 አመታት በተሰሩት ሥራዎች ከ58% ወደ 37% የመቀንጨር ምጣኔን የመቀነስ የተቻለ ሲሆን የመክሳት ምጣኔን ደግሞ ከ41% ወደ 21% መቀነስ ተችሏል። ይሄን እንግዲህ አመታዊ የመቀነስ ምጣኔውን በመናይበት ሰዓት 1% በአመት ማለት ነው። እንግዲህ 6% 6 ሚሊዮን መቀንጨር ላለበት ሀገር ውስጥ ይሄ የ1% ቅነሳ ወደ አመት እንኳን ብንቀይረው ከዚህ በኋላ መቀንጨርን ዜሮ ለማድረግ 37 አመት ይፈጅብናል ማለት ነው። እንግዲህ ይህ ትግበራው ምን ያህል አስፈላጊ እንደሆነና ይህን ትግበራም ደግሞ ማፋጠን እንዳለብን ያሳየናል ማለት ነው። እንግዲህ ከዚህ ለጎን ለጎን ይህንንስ ለማፋጠን መንግስት ምን እየሰራ ነው የሚለውን ማየቱ ተገቢ ነው። አንደኛ ከዛሬ 20 ዓመት ጀምሮ በነበረን ትግበራ ውስጥ የምግብና ሥርዓተ ምግብ ስትራቴጂ፣ የብሔራዊ ሥርዓተ ምግብ ፕሮግራም 1 እና 2 እንደዚሁም ደግሞ በ2007 በእኛ አቆጣጠር ደግሞ የሰቆጣ ቃል ኪዳን
የሥርዓተ ምግብ ተኮር ግብርና ስትራቴጂ የምግብ ደህንነትንና ጥራትን ለማስጠበቅ የወጡ ፖሊሲዎች፣ ስትራቴጂዎች፣ ፕሮግራሞች በብዛት አሉ። ከዚህ ጎን ለጎን ደግሞ የብሔራዊ ሴፍቲ ኔት ፕሮግራምም ደግሞ በጣም ብዙ የደሃ የሆኑትን ተጠቃሚ ለማድረግ መንግስትና አጋሮች በጣም ብዙ ትግበራዎችን ፈጽመዋል። በአገር አቀፍ ደረጃ ያለውን ደግሞ ትግበራ በተቀናጀ በተባበረና በተለይ ደግሞ የህግ ማዕቀፍ ሰጥቶ ሁሉንም ሰዎች ተጠያቂ በሚያደርግ መንገድ መተግበር ይቻል ዘንድ የብሔራዊ የምግብና ሥርዓተ ምግብ ፖሊሲ ከዛሬ 2 ዓመት በፊት በ2011 ይፋ ተደርጓል። ይህንንም ፖሊሲ ደግሞ ተግባራዊ ለማድረግ የምግብና ሥርዓተ ምግብ ማስፈጸሚያው ስትራቴጂ ደግሞ አሁን በዚህ ዓመት የ10 ዓመት ስትራቴጂ ተጠናቆ ለትግበራ በዝግጅት ላይ እንገኛለን። እንደዚሁም ደግሞ በ10 ዓመቱ በተለይ የዚህ የስትራቴጂ ውስጥም ደግሞ መቀንጨርንና መቀጨጭን እንደ አንድ ብሔራዊ አጀንዳ አድርጎ መንግስት በ10 ዓመት ስትራቴጂ ውስጥም እስከ 2030 ከሁለት ዓመት በታች ያሉትን ምጣኔውን ዜሮ ለማድረግ ከ5 ዓመት በታች ያሉ ልጆችን የመቀንጨር ምጣኔ ደግሞ ወደ 13 ዝቅ ለማድረግ ስትራቴጂ ወጥቶ ከአገር አቀፍ ስትራቴጂው ጋር እየተተገበረ ነው። እንደዚሁም ደግሞ የሰቆጣ ቃል ኪዳንንም በ2007 ይፋ በማድረግ መቀንጨርን ከሁለት ዓመት ዜሮ ለማድረግ የ15 ዓመት ፍኖተ ካርታ ተዘጋጅቶ ትግበራ በመፈጸም ላይ ይገኛል። ስለዚህ እንግዲህ መንግስት እነዚህን የፖሊሲና የሌሎች ማዕቀፎችን አዘጋጅቶ ትግበራውን እየፈጸመ ሲሆን ይህን ትግበራ እንደሚገባው ተፈጽሟል አልተፈጸመም ወይስ አንሷል ለሚለው ነገር ተጠያቂውን ለመለየት ባለድርሻ አካላትን ማወቅ ያስፈልጋል። የመጀመሪያው ባለድርሻ አካል ዜጎች ነን። እያንዳንዳችን ዜጎች ለምግብና ሥርዓተ ምግብ ትግበራው ተጠያቂዎች እንሆናለን። ይህም ምክንያቱ ምንድነው? መንግስት ምግብና ሥርዓተ ምግብ ትግበራ የዜጎች መብት ነው፣ የዜጎች ደግሞ ህገ መንግስታዊ ኃላፊነት ነው ብሎ ይህንን ትግበራ በሚያወጣበት ሰዓት እያንዳንዳችን የምንበላውን ምግብ የምንመርጠው በምንበላው ምግብ ላይ የምንወስነው እያንዳንዳችን ነው። ይሄም ደግሞ የሚሆነው እያንዳንዱ ዜጋ ስለ ምግብና ሥርዓተ ምግብ ያለውን እውቀት ከማሳደግ አንጻር የሚሰራ ስራ ያስፈልጋል ማለት ነው። ስለዚህ በግለሰብ ደረጃ ይህንን ትግበራ ከማስፈጸም አንጻር እያንዳንዱ ዜጋም ኃላፊነት ይኖረዋል የሚል እምነት አለኝ። ምክንያቱም ምግብና ሥርዓተ ምግብ ለሰዎች እድገት ብልጽግናና እንደዚሁም ደግሞ ጤናማና የአእምሮም የአካልም ብልጽግና አስፈላጊ በመሆኑ የተነሳ ነው። ከዚህ ጎን ለጎን ግን ማየት ያለብን ስለ ምግብ እና ሥርዓተ ምግብ ግንዛቤና በሥርዓተ ምግብ ላይ ያለውን እውቀት ካጠቃቀም አንጻር ደግሞ የተሰራውም ስራ አስተዋጽኦ ያደርጋል። ምግብና ሥርዓተ ምግብ በራሱ ሳይንስ ነው። ስለዚህ ይሄንን ሳይንስ ደግሞ የሚፈጥሩት በተለይ በትምህርት ተቋማት አካባቢ ያሉት ናቸው። ጥናት የሚያደርጉ የሚመራመሩ ይህንን ጥናት ለፖሊሲ ግባት የሚያቀርቡ እንደገና ይህንን ፖሊሲ የሚጠቀሙ ፕሮግራም የሚቀርጹ የሚያስፈጽሙ እና ሌሎችም በዚህ ውስጥ አስተዋጽኦ አላቸው። ስለዚህ የምግብና ሥርዓተ ምግብ ትግበራ ዝቅተኛ ነው በሚንልበት ሰዓት ከዜጎች ቀጥሎ በምግብና ሥርዓተ ምግብ ሳይንስ ውስጥ ያሉ አካላት በሙሉ ባለድርሻዎች ይሆናሉ ማለት ነው። በሶስተኛ ደረጃ የምናይበት ጊዜ በምግብና ሥርዓተ ምግብ ዋስትና ውስጥ ያሉ ተዋናዮች ናቸው። የምግብና ሥርዓተ ምግብ ዋስትና በምንልበት ሰዓት ላይ በተለይ ሰዎች በቂ እና ተመጣጣኝ ጊዜውን የተጠበቀና በሁሉም ቦታ ተደራሽ የሆነ የተመጣጠነ ደህንነቱ የተረጋገጠና በማንኛውም ጊዜ ሰዎች ማግኔት ምግብና ሥርዓተ ምግብን ለማረጋገጥ የሚሰሩ ስራዎችና እዛ ውስጥ ያሉ ባለድርሻ አካላቶች በሙሉ ተዋናይ ይሆናሉ። ስለዚህም ጥራቱን የተጠበቀና በአይነቱ በስብጥሩ በደህንነቱ በንጥረ ምግብ ይዘቱ የተሟላ ምግብን ለማግኘት የሚጫወቱ ባለድርሻ አካላት፣ በቂ ጤናንና የጤና አገልግሎትን የሚሰጡ ባለድርሻ አካላት፣ የንጹህ መጠጥ ውሃ እንደዚሁም ደግሞ ጽዱ አካባቢን የሚሰጡ ባለድርሻ አካላት፣ በቤተሰብና በማህበረሰብ ደረጃ ደግሞ የሰዎችን የምግብና ሥርዓተ ምግብ እውቀት ለመጨመር ከጎጂ ልማዳዊ ድርጊቶች ለመከላከል የሚጫወቱ ባለድርሻ አካላትና ሌሎችም በዚህ ውስጥ ከፍተኛ አስተዋጽኦ ይኖራቸዋል ማለት ነው። ከዚህ ጎን ለጎን ግን ምግብና ሥርዓተ ምግብ በምንልበት ሰዓት ላይ በምግብ ውስጥ ያሉትን ደግሞ ንጥረ ነገሮች ሳይባክኑ ሳይበከሉ ሳይቀየጡና ሳይመረዙ ለሰዎች መድረስ አለባቸው። ስለዚህ ምግብ ከፋብሪካ ጀምሮ በምግብ ሰንሰለት ውስጥ ተጠብቆ በማጓጓዣ በማከማቻ በሽያጭ ቦታ
በቤት ውስጥ እንደዚሁም ደግሞ ሰው ልጅ ምግብን ሊመገብበት በሚችልበት ቦታ በቤትም ይሁን በሆቴል ቤት በመንገድም ይሁን በሌሎች ስፍራዎች ውስጥ የምግብ ደህንነት ተጠብቆ ለሰው ልጅ እንዲደርስ ከምርት እስከ ጉርሻ ድረስ ያለው ሰንሰለት ውስጥ የምግብ ደህንነት ተጠብቆ ለሰው ልጅ እንዲደርስ ማድረስ የብዙ ባለድርሻ አካላትን ተሳትፎ ይጠይቃል። ከዚህ አንፃር መንግስት ይህንን ሁኔታ አመቻችቷል። ነገር ግን በዚህ የምግብ ሰንሰለት ውስጥ እያንዳንዱ ባለድርሻ ከምርት ጀምሮ እስከ ጉርሻ ባለው ጊዜ ውስጥ ሁሉ የእያንዳንዱን ኃላፊነት ካልተወጣ የምግብና ሥርዓተ ምግብ ትግበራው ሊሳካ አይችልም። ስለዚህ ሐሳቤን ለማጠቃለል አንደኛ መንግስት የምግብና ሥርዓተ ምግብ ትግበራን ሊያሳኩ የሚችሉ ተስፋ ሰጪ ፖሊሲ ወጥቷል። ፕሮግራሞች አሉ። ስትራቴጂዎች ተዘርግቷል። እነዚህን ማዕቀፎች አዘጋጅቷል። ነገር ግን በዚህ ውስጥ ተዋናይ የሆኑት ሁሉም አካላት የየድርሻቸውን ካልተወጡ በስተቀር የምግብና ሥርዓተ ምግብ ፖሊሲው ወይም ትግበራው የተሳካ ሊሆን አይችልም። ስለዚህ በዚህ በቀረበው አጀንዳ ላይ መንግስት ብቻውን ተጠያቂ ነው የሚለው አግባብ ነው ብዬ እኔ አላምንም። ከዚህ አንፃር ማለት ነው። ከዚህ ቀጥሎ ደግሞ መንግስትስ የራሱን ድርሻ እየተወጣ ነው ወይ የሚለውንም ደግሞ አንደርላይን ማድረግ ፈልጋለሁ። መንግስትም ከማስተባበር አንፃር፣ ከመምራት አንፃር፣ የሰውን ኃይል ከማሰማራት አንፃር፣ በቂ ሀብት ከመመደብ አንፃር፣ እንደዚሁም ደግሞ የቁጥጥርና የትብብር ስርዓቱን ከማጠናከር አንፃር አሁንም ተጨማሪ ስራ መስራት አለበት የሚል እምነት አለኝ። አመሰግናለሁ። በጣም አሪፍ የውይይት አጀንዳ ነው። እንደገና ሌላ ደስ የሚለው ደግሞ ምርጫ ከተደረገ በኋላ ስለሆነ የማንኛውንም የፖለቲካ ፓርቲ ለመደገፍ ወይ ለመቃወም አይደለም ማለት ነው። ይሄ የኔና የናንተ የቁርስ የምሳ የእራት ጉዳይ፣ የዚህ ህብረተሰብ ለመኖር የሚያስፈልገው መሰረታዊ ነገር ቁጥር አንድ አጀንዳ ነው ማለት ነው የምንወያየው። በተቻለ መጠን እውነቱን ነው የምንነጋገረው እና አምላክ የፈቀደውን የገባንን ያህል የማውቀውን ያህል ሼር አደርጋለሁ። ዋናው ምንድን ነው? መቼም ምግብ ዛሬ አይደለም የተፈጠረው። ዛሬ አዲስ እንደ አዲስ ኮንሴፕት የምንነጋገረው ነገር አይደለም። ስለዚህ በጣም ሳይንቲፊክ የሆኑ ዲቴይሎችን አልናገርም። በቀጥታ ወደ ተጨባጭ ነገሮች ይገባለሁ። ለኢትዮጵያ የምግብ ችግር ተጠያቂ ማን ነው የሚለው ይልቅ ለኢትዮጵያ የምግብ ችግር ማን መሸለም አለበት የሚል አጀንዳ ቢሆንና ዋንጫ ይዤ በመጣ ኖሮ ጥሩ ነበረ። ትንሽ ሰው መጠየቅ ስለማይፈልግ ማለት ነው። ሽልማት ሲሆን ትንሽ ደስ ይላል፣ ግን የሚሸለመው አካል ነው የሚጠየቀው ማለት ነው። ስለዚህ መሸለም ካለብን የምንሸልመው ሰው መጥፋት የለበትም ማለት ካልሆነ ማንም ሲሰራ አልነበረም ማለት ነው። በዛ አይን እንድታዩልኝ ይፈልጋለሁ። ስኬቱን የኔ ነው የሚል እንደገና ደግሞ ክፍተቱንም የኔ ነው ብሎ የሚቀበል አካል ያስፈልጋል። አንድ አካል ብቻ ሳይሆን ግንባር ቀደም የምንለው አካል ግን መኖር አለበት ማለት ነው። የማንም የሁሉም ሰው እኩል የሆነ ነገር ባለቤት የሌለው ነው የሚባለው። ብዙ ጊዜ ስለ ኒውትሪሽን ስንነጋገር የማንም ልጅ አይደለም ኒውትሪሽን ሲያለቅ ሲዶትሎ ጡት የሚያጠባው ሰው የለም እንላለን። ትንሽ ፕራክቲካሊ ስራ ውስጥ ያለን ሰዎች የምናየው ነገር ስላለ ነው። ለምሳሌ ወደ ኒውትሪሽን ስልጠና እንኳን ብንመጣ ኢትዮጵያ ማሰልጠን የጀመረችው ባለፈው 10 ዓመታት ጊዜ ነው። ትኩረት የተሰጠው አጀንዳ አይደለም። ነገር ግን በየቀኑ የምንፈልገው ቶፒክ ነው ማለት ነው። ምክንያቱም ሁሌ ቁርስ ያስፈልጋል፣ ምሳ ያስፈልጋል፣ እራት ያስፈልገናል። ሌሎች ነገሮችን ስንሰራ ምግብ እየሰራን ነው፣ የምግብ ጉዳይ ያን ያህል አንገብጋቢ አይደለም ሲባል ነው ብዙ ጊዜ አሁን የምንቸገረው እኛ። ይህን አጀንዳ ወደ ብዙ ባለድርሻ አካላት ይዘን ስንሄድ እስካሁን ምግብ አይደል ስንሰራ የሰራ እንትን ያልነው ምን ሳይንስ አለ? ምግብ ካለ ችግር የለውም ስለመብላት አይከብደንም ነው የሚሉት ሰዎች። ዛሬ እየሆነ ያለው ደግሞ ምንድን ነው? ምግብ በዝቶ ሰዎች ኦቤሲቲ የምንለው በጣም የክብደት ችግር ውስጥ አሉ ማለት ነው። ከሚፈለገው በላይ የሚጠቀሙ አሉ። የዛኑ ያህል ደግሞ አሁን እኔና እናንተ ቁርስ በልተን ያልበላ ሰው አለ እዚህ ሀገር ውስጥ። ስለ እሱ ማን ነው የሚጠየቀው? ነው እኩል እንጠይቀው እሱን ከመንግስት እኩል። መንገድ ላይ ቁጭ ብለው ምግብ ያጣውን ልጅ አንተ ነህ ተጠያቂም በለው። በጣም ወደ አንድ ተጨባጭ ጉዳይ ይሄዳለሁ። እኔ ዛሬ ላም ገዝቼ ብዙ ወተት ማምረት እችላለሁ፣ ግን ዝም ብዬ አንድ ቦታ ሄጄ ከልዬ ማርባት እችላለሁ? ይፈቀዳል? ከልካይ የለም? ብድር አገኛለሁ የሚፈቅድልኝ አካል የለም? እኔና አንድ
ከሌላ ሀገር የመጣ ባለሙያ እኩል በሄራዊ ባንክ ምንድነው እኩል ይሰጣናል? ደሞዛችን እኩል ነው? በብዛት መሰረታዊ የሆነ የመንግስት ሥርዓትን የሚመለከት አጀንዳ አለ ምግብን ስንነጋገር ማለት ነው። እኔ መምሩ አይመለከተኝም ይያልኩ አይደለም። ግን እኔ ለተማሪዎቼ ማሳ መስጠት አልችልም። ውቀት ሰጥተዋቸው ባላቸው ውቀት ግን ሄደው የሆነ ቦታ ካልለው እንዳይጠቀሙ ባዶ ቤታ ቦታ እንኳን ቢሆን የሆነ አካል ፈቃድ መስጠት አለበት። አሁን ብንነጋገረው ስለዛ አካል ነው። ግንባር ቀደም ዋንጫውን የሚወስደው ማለት ነው። ለሽልማት ቢሆን ኖሮ እዚህ መድረክ የመጣሁት መጥቶ ሽልማቱን ከጄ የሚቀበለኝ አካል ነው የዚህ አጀንዳ ባለቤት መሆን ያለበት። በዛ ልክ እንድንነጋገር እፈልጋለሁ። እና ለምሳሌ ጤናና ግብርና ምንላቸው መሰረታዊ የሆኑ ለምግብ አስፈላጊ ሴክተሮች አሉ። እነኚህ ከፊት የማይመጡ ከሆነ ትምህርትን ከፊት ማምጣት አልችልም። የምግብ ችግር የሁሉም ችግር ነው ብዬ መምህራንን ከግብርና ባለሙያ በፊት ተጠያቂ አላደርግም። ዲቪዥን ኦፍ ሌቨር የሚባል ነገር አለ። የምንነጋገረው ስለ ዘመናዊ አሰራር ነው እንጂ ዝም ብሎ መሪ ተመሪ የሌለው ነገር አይደለም። የምንነጋገረው አሰራር አለ፣ ሥርዓት አለ። የቱ ጋር ነው ኢትዮጵያ ዋና ዋና ችግሯ ያለው ነው? ማኔጅመንት ላይ ሊደርሺፕ ላይ ነው ፌል የምናደርገው። ሌሎች ነገሮች ላይ በጣም ጎበዝ እንደሆነ ይታወቃል። ሲስተማችን ግን ሁሌ ፌል ያደርጋል። እኛ 100 ሚሊዮን ህዝብ እያለን 5 ሚሊዮን ህዝብ ካላቸው ሀገሮች እርዳታ እየተቀበልን ነው ያለ ነው። ከዚህ እስከ ሐዋሳ ብትሄዱ ከግራ ቀኝ ብታየው ግን ያን ያህል አምራች ሴክተር የለም። መሬቱን፣ ገንዘቡን፣ ሀብቱን አንቀን ይዘን ነው ማለት ነው። ሰውን እግዚአብሔር የሰጠንን ትልቁን በረከት አንፈልግም ወደ ማለት እየን ነው አሁን። ሰው ማያስፈልግ ከሆነ ማለት ነው። ዝናብ ማያስፈልገንም ልንል ነው። ምክንያቱም ጎርፎና አልተጠቀምነውም። ግን ከግብጽ ጋር የምንጣላው ስለ ውሃ ነው። እዚህ ጋር ውሃ ቤታችን እያፈረሰብን ነው፣ ሌላ ግን ውሃችንን አትንኩ እየተባልን አይደል ያለ ነው። ስለዚህ የኢትዮጵያ ምግብ ችግር ዋና ባለቤት መንግስት፣ በተለይ ግብርናና ጤና ቢሮ በስም መጥራት ካለብን ማለት ነው። እነኚህ ሁለቱ የዋንጫው ተቀባይ ሲሆኑ ነው ሌሎቹ ከነሱ በኋላ ዋንጫ የሚወስዱት እንጂ እስከ ዛሬ የተደረገው የምግብና ሥርዓተ ምግብ መሻሻል ማን ነው ክሬዲቱ የሚወስደው? ከግብርና ሴክተርና ከጤና ሴክተር ቀድሞ ወደፊት የሚመጣ ሰው አለ? የለም። እያንዳንዱ ጋር ይደርሳል። እንደው ባላንስ ለማድረግ ፈልጌ ነው። እና እንግዲህ ምንድን ነው መሆን ያለበት ነው ማለት የታሰረ ሴክተር ግብርና ብቻ ነው። ለምሳሌ መሬት እኮ በጣም ታንቆ ነው ቁጭ ብሎ ያለው። ነግሬያቸዋለሁ። ከሐዋሳ እዚህ ስመጣ ግራና ቀኝ እያየሁ ነው የመጣሁት። ለዚህ ዲቤት እንደሆነ ሁሌ ማየው ነገር ነው። ሌላ ሀገር ትራቨል ስናደርግ አዲስ አበባ እኮ ከሌሎች ከተሞች ተመራጭ የሆነችው ይሄ ህንፃ እኮ አይደለም ሰው እኮ ነው አይደል እንዴ? ሰው ባይኖርበት ይሄ እኮ ሆነ አይደል የሚሆነው? ምንድን ነው ግን እዚህ ጋር ኢንቨስት ተደርጓል። ሌሎቹ ቦታዎች ላይ እንደዛ መስራት ይቻላል፣ ቫልዩ አድ ማድረግ ይቻላል። ሰው ግን ባለው በተፈጥረው በተሰጠው በተማረው ሰርተው እንዳይሻሻል ራሳችንን ሎክ አድርገን ነው የተቀመጥነው። መሬት አይሰጥም እንላለን ለውጭ ባለሀብት ሲሆን እሰየው። ብድር ለወጣቱ አይሰጥም፣ ገንዘብ ይዞ ይመጣ ግን እንደፈለገው መርጦ ካስፈለገ ሰው አፈናቅሎ ይሰጠዋል ማለት ነው። እንዲህ አይነት መሰረታዊ የሆኑ ችግሮች አሉ። ለዚህ ደግሞ ተጠያቂው ኦፍኮርስ መንግስት። ቀስ በቀስ ትምህርት ጥራት ሲባል እኔ ይቀበላል ተጠያቂ ነው። እንደዚህ ግልጽ ብሎ መውጣት አለበት። ድብዘዝ ብሎ የሁሉም ባለድርሻ አካል ነው ብለን አድበስብሰን የምናልፈው ነገር አይደለም። ስራ ባለቤት አለው። ቀስ በቀስ የጤና ጉዳይ ለምሳሌ ትምህርት ጤናን ይመለከታል። ቁጥር አንድ ግን የትምህርት ሚኒስቴር ጉዳይ ነው። ትምህርትን በሚመለከት እንዴት ብዬ ነው ጤና ሚኒስቴርን የምጠይቀው? ትምህርት ሚኒስቴር እያለ የምንነጋገረው ፎርማል አሰራር ነው፣ ዘመናዊ አሰራር ነው እንጂ ኦፍኮርስ የሁሉም ሰው ተጠያቂ ሊሆኑ ይችላሉ። እና እንግዲህ ምንድን ነው መደረግ ያለበት የሚሉት አጀንዳዎች፣ አንደኛ ባለሙያ ስራ እየሰራ አይደለም። ስለ እውነት ነው የምላችሁ። በጣም ተስተካክለን ምን ብለን ጸዳ ብለን እንመጣለን ስብሰባ ሲሆን፣ እኔ ኢትዮጵያ ውስጥ በደንብ ስራ ይሰራል ሲባል እንፎጋገር ካልሆነ በስተቀር ስራ እየሰራን አይደለም። ለምንድን ነው እንሰራው ነው? እኛ ሰይጣን ሆነን አይደለም። የሚያሰራ ሲስተም የለም። አብዛኛው ወጣት ስራ የለው አውቃለሁ። ቅድም 6% ነው የተሆነት ከ94ቱ ናቸው ስራ ላይ ያሉት። 94 መሀንዲስ ነው። ለምን እንወሻሻለን? አሁንም በደንብ የምናውቀው ነው። እኔ ቅርብ ጊዜ የተሰራ ሪሰርች የተሰራ ታንጅብል ዴታ አለኝ። ቢያንስ እስከ 70% ኢንጂነሮች ስራ የላቸው። ገጠር ስትሄዱ እናት ውሃ የላትም።
ገበሬው ማሳ ላይ ቀኑን ሙሉ እንደዛ እየለፋ ምግብ የለውም ማለት ነው። ስለዚህ በጣም ተጨባጭ ነገሮች አሉ። አይ ዊሽ ዚስ ዋዝ ኤ ፖለቲካል ዲቤት። በዚህ ቢጨቃጨቁ ጥሩ ነበረ፣ ግን ይሄ አጀንዳ አልሆነማ። እኛ ይሄን እንደተል ሌላ ነገር ብለን ማረግ ጀምረናል። አሁን እርስ በርስ ነው እንትን እየተደረገን ያለ ነው። ሌላው ዓለም ግን ሰዎችንን እየወሰደብን ኢትዮጵያ ጎበዝ ጎበዝ ልጆች እንደ እንትን እየተጨለፉ እየተወሰዱብን ያሉት ማለት ነው። የኛ ነገር ደግሞ ሌላ ሰው መጥቶ እየሰራበት ምን ያህል ምግብ ነው እኛ ከውጭ የምናስገባው? ስለዚህ በትክክል ሰው በትክክል ስራ አልሰራም፣ የሚያሰራ ሲስተም አልዘረጋንም። ማአት የኒትሪሽን የፉድ ሳይንስ የኢንጂነሪንግ ሞ ባለሙያ ሁሉ እየተከመረ ቁጭ ብሏል። ውሃው ጎርፍ ብቻ ነው የሆነው። ምን ተጠቀምን እኛ በውሃችን? ምንም እኮ ገና አሁን ነው ልንገድብ፣ ገና የተነሳ ነው ከእንቅልፋችን ነቃን ማለት ነው። እና እውነታው ይሄ ነው። ምናልባት በሚቀጥሉት እንትኖች ደግሞ እመጣበታለሁ። የተነሱት ሀሳቦች ላይ ሪፍሌክት ከማድረጌ በፊት አሁንም የምከራከርበትን ፖይንት በደንብ ለማስረዳት እሞክራለሁ። አንደኛ በምግብና በሥርዓተ ምግብ ውስጥ ሁሉም ባለድርሻ አካላት የየራሳቸውን ድርሻ ካልተወጡ በስተቀር አሁንም የምግብና ሥርዓተ ምግብ ትግበራው ሊፈጥን አይችልም የሚለው አርጊመንት ላይ ማለት ነው። ምክንያቱም የምግብና ሥርዓተ ምግብን በምናስብበት ሰዓት ላይ በሁሉም ኢኮሲስተም ውስጥ ማየት መቻል አለብን፣ ከቤተሰብ እስከ መንግስት ድረስ ማለት ነው። የመንግስት ድርሻ ምንድን ነው? በመንግስት ውስጥ ያሉት ቅድም የተተከሱት ሴክተሮች ምንድን ነው ድርሻቸው? አጋሮች ምንድን ነው ድርሻቸው? በአካባቢው ያሉት ሌሎች ተጽዕኖ ፈጣሪዎች ምንድን ነው ድርሻቸው? እንደገና ደግሞ ከፊት ለፊት ደግሞ ከማህበረሰቡ ጋር በቀጥታ የሚገናኙት የመንግስት አካላትም ይሁኑ ሌሎቹ ምንድን ነው ድርሻቸው? የቤተሰብስ ድርሻ ምንድን ነው የሚለውን ማሳየት ያስፈልጋል ማለት ነው። ስለዚህ እዚህ ጋር ለምሳሌ በጤናና ግብርና ተጠያቂ መሆን አለባቸው የሚል ወይም ከፊት መሆን አለባቸው የሚል ነገር ተነስቷል። እንደ ጤና በምናይበት ሰዓት ላይ በኢትዮጵያ ውስጥ ሁላችሁም እንደምታውቁት ትልቅ የሆነ የጤና ኤክስቴንሽን ፕሮግራም አለ። ይሄ ፕሮግራም እያንዳንዱን ቤተሰብ ከምግብም ከሥርዓተ ምግብም ከሌሎችም ጤና ነክና ጤና ነክ ያልሆኑ ጉዳዮች አንጻር ማህበረሰቡን ከማንቃት አንጻር በምግብና በሥርዓተ ምግብ ፖሊሲ ተዘጋጅቶለት ፕሮግራም ተዘጋጅቶለት እንደገናም ደግሞ እቅድ ወጥቶለት በሁሉም ቀበሌዎች በአገሪቱ በሙሉ ትግበራ እየተደረገ ያለበት ሁኔታ አለ። እዚህ ላይ እንግዲህ እንደ መንግስት የጎደለ ነገር ካለ ማሟላት ያስፈልጋል። ነገር ግን ያንን ደግሞ ለማጠናከር ሌሎች ባለድርሻ አካላትም ደግሞ መወጣት ያለባቸውን መወጣት ይገባቸዋል ማለት ነው። ከግብርናም በምናይበት ሰዓት ላይ በግብርና አሁን ባለበት ሁኔታ የሥርዓተ ምግብ ግብርና ስትራቴጂ አለ። እንደገናም ደግሞ በ10 ዓመት እቅድም ውስጥ በደንብ ገብቷል ይሄ ጉዳይ። ስለዚህ ሥርዓተ ምግብ ተኮር ግብርናን በሰው ኃይል ከማደራጀትም አንጻር በአገር አቀፍ ደረጃ የተሰራ ስራ አለ። ያንን ፕሮግራም የሚያስተባብር ክፍል ተዘጋጅቷል። ያ ክፍልም ወደ ክልሎች እንዲወርድ ስራ እየተሰራ ይገኛል ማለት ነው እንደ መንግስት። ነገር ግን አቶ ፍቃዱ ራሳቸውን ተጠያቂ ላለማድረግ የሞከሩበት ደግሞ የትምህርቱን ሴክተር ትንሽ ደበቅ አድርገውታል። ነገር ግን እንደ መንግስት ደግሞ በማየት ያለብን ነገር ምንድን ነው? ለዛ የሚበቃ አንደኛ በክህሎት የታጠቀ እንደገናም ደግሞ ይህንን በጣም ሰፊና ውስብስብ የሆነ ስርዓት አውቆ ሊመራ የሚችል የሰው ኃይል እያመረትን ነው ወይ የሚለው ላይ በደንብ መነጋገር ያስፈልገናል ማለት ነው። ከትምህርት ቤት የሚወጡት ልጆቻችን በጤናው ሴክተር ያለውን ፕሮግራም እስከታች ድረስ ለመደገፍ ሥርዓተ ምግብ ግብርናን ለመደገፍ እንደዚሁም ደግሞ ኢንዱስትሪዎቹ ውስጥ ከምግብ ማቀረማበር በሌሎች ቦታ ደግሞ የምግብ ጥራትን ከማረጋገጥ በገበያ ቦታ በትራንስፖርት ቦታ ላይ ያለውን ይሄንን የፉድ ሲስተሙንና የፉድ ቫልዩ ቼኑን ተረርተው ሊደግፉ የሚችሉ ባለሙያዎች እያመረትን ወደ ገበያው እያወጣን ነው ወይ የሚለው ነገር ላይ መስራት አለብን። እንግዲህ እዚህ ውስጥ የመንግስት ድርሻም ቢሆንም እንደ ትምህርት ተቋም ደግሞ የትምህርት ተቋሙም ደግሞ እዚህ ላይ መስራት ያለበት ሁኔታ አለ። ምክንያቱም የተሰሩ ጥናቶች አሉ። በእነዚህ በተሰሩ ጥናቶች እንደሚታወቀው የባለሙያው ላይ በጤናም በግብርናም አሰስመንት ተሰርቶ ነበረ። የምግብና የሥርዓተ ምግብ እውቀታቸው ምን ያክል ነው? ስኪላቸው ምን ያክል ነው? የኮምፒተንሲ ኳሊቲያቸውስ ምን ያክል ነው የሚለው ነገር በሚሰራበት ሰዓት ላይ ግራጁዌት አድርገው ወደ ስራ ከገቡት ውስጥ
ወደ 36 ወይም ከ40% በታች የሚሆኑት ናቸው ይሄንን ኮምፒተንሲ የሚያሟሉት። ስለዚህ የትምህርቱ ተጠያቂ ላለማድረግ ከመሞከር ይልቅ በትምህርት በኩልም እንደ መንግስት መስራት ያለብንን መስራት፣ እንደ ተቋም ደግሞ መስራት ያለብንን መስራትና ያንን ደግሞ ወደፊት በማምጣት ኮምፒተንት የሆነ ኖሌጀብል የሆነ ባለሙያ በሁሉም የምግብ ሰንሰለቶች ውስጥ በማስገባት የሥርዓተ ምግቡን መደገፍና መምራት ያስፈልገናል ማለት ነው። ሌላው ምናልባት የማነሳው ጉዳይ ከዚህ ከብዙ የሥራ ክፍተት እንዳለ ተናግሯል። አሁን ባለን ሁኔታ ለምሳሌ ለአዲስ አበባ 5 ሚሊዮን ህዝብ አለ ቢባል የሥርዓተ ምግብ ባለሙያዎች እስከ 500 ያስፈልጉናል። ይሄ ይታወቃል። በመጀመሪያ ዲግሪ የሚያስፈልጉ እንደገና በሁለተኛ ዲግሪ እስከ 100 እና በሶስተኛ ዲግሪ ደግሞ ቢያንስ እስከ 50 የሚሆኑ ያስፈልጋናል። ይሄ ከሌሎች ሀገሮች ስታንዳርድ ሲነጻጸር ነው። አሁን ግን እኛ ራሱ የምናመርተው ምናልባት በጣም የተወሰነ ሰው ነው በምግብና በሥርዓተ ምግብ ዙሪያ ማለት ነው። አሁን ይሄንን ግን ለማድረግ መንግስት ኢኔብሊንግ ኢንቫይሮንመንቱን ለማመቻቸት ስራ እየሰራ ነው። አንዱ እየተሰራ ያለው ስራ ምንድነው? የምግብና ሥርዓተ ምግብ ፖሊሲውን ለማስተግበር በሚችል መንገድ አንደኛ የምግብና ሥርዓተ ምግብ ኤጀንሲና የምግብና ሥርዓተ ምግብ ካውንስል ለማዘጋጀት ዝግጅት እየተደረገ ነው። ይሄ በሚያልቅበትና ኢንዶርስ በሚደረግበት ሰዓት በሁሉም ያገሪቱ ክፍል በሁሉም ክልሎች በሁሉም መስተዳድሮች ላይ ምግብና ሥርዓተ ምግብን የሚመራ አደረጃጀት ይዘረጋል። የዛን ጊዜ ከፍተኛ የሆነ ቅድም የተጠቀሰውንም አንኢምፕሎይመንትን በተለይ እነዚህ ግራጁዌት አድርገው አንኢምፕሎይድ የሆኑትንም ሰዎች አብዞርብ ለማድረግ ወይም ወደ ስራ ለማስገባት እድል ይፈጥራል የሚል እምነት አለኝ። አመሰግናለሁ። ያው እኛ አንጠየቅም አላልኩም፣ በፍጹም አላልኩም። ፖይንቱ ምንድነው? የትምህርት ጥራት ቢሆን ኖሮ ዘን ይሄን አጀንዳ ትምህርት ሚኒስቴር የመጀመሪያው ተጠያቂ ነው እላለሁ። የመጣንበት አጀንዳም እንደሚለው ለኢትዮጵያ የምግብ እና ሥርዓተ ምግብ ችግር ተጠያቂ ማን ነው የሚለው። ለዚህ ግንባር ቀደም ትምህርት ሚኒስቴር ነው አለለም ነው። ስራው ሰው ማምረት ነው እንጂ ለምሳሌ ከዩኒቨርሲቲ ላይ ተመረቁ ሥርዓተ ወጣቶች መሬት መስጠት አይደለም፣ ብድር መስጠት አይደለም። ለምሳሌ ካውንስል ፖሊሲው ጸድቆ ካውንስል እየተዘጋጀ ነው ያሉት ዶክተር ሲሳይ ተዘጋጅቷል አይደለም፣ እየተዘጋጀ ነው፣ እየተሰራ ነው። መቼ? ዛሬ ገና እየተሰራ። የምግብ ችግር መቼ ነው የጀመረው ነው? የት ነው የነበር ነው? እስካሁን ገና አሁን ሲስተም እንሰራው እስከ ዛሬ ለምንድን ሲስተም ያልነበረን? አይ ነው ኦፍ ኮርስ ባለሙያን መደገፍ ነበረበት፣ ግን አጠቃላይ ትኩረታችን አልነበረም። ይሄ አጀንዳ ቢቶት ስለ ምግብ እየሰራን ያለ ነው ስናይ ግን የምግብ ችግር አለ። ባለሙያ እስካልያዘው ኦፍ ኮርስ ስራ በባለሙያ አልተሰራም። አንድ ይሄ ነው ትልቁ አጀንዳ። በባለሙያ አይደለም ወደ ታች ወረዳ ምናምን አካባቢ ያው ጊዜ ስለሌለ ብያቸዋለሁ። ይሄ ስብሰባ አዳራሽ ምናልባት ጉዳይ የሚመለከታቸው ሰዎች የሉም እዚህ ቤት እንጂ የተራቡ ሰዎች ሁሉ እዚህ ቤት ቢመጡ እኮ እኔ እዚህ ቆሜ መናገር ድፍረት ራሱ የለኝ። ስንት ምግብ ያልበላ ሰው አለ እዚህ ሀገር ውስጥ ፖለቲካውን ብትተውት ማለት ነው። እዛ ጋር ያልተሰራው ስራ ግን ዛሬ እርስ በርስ ስንት ቦታ አድርሶናል። እኛ እያድበሰበስን ስለሄድን ማለት ነው። እና ለምሳሌ ጤና ኤክስቴንሽን ሰራተኛ 16 ፓኬጅ ነው የምትሰራው። የቻት እየታገለች ነው ታች ላይ 16 እንዴት ቢዚ እንደሆነ ብታዩ በምርምር የምናውቀው ነገር አለ። ግን ብዙ ከመጀመሪያ ዲግሪ ያላቸው ተማሪዎች ስራ አጥተው ቁጭ ብለዋል። ለምን? ስትራክቸር የለም፣ ደሞዝ የለም፣ በጀት የለም፣ አልጸደቀም እየተባለ ተይዞ ቁጭ ብሏል። የተዘጋጋ ሲስተም ነው ያለን፣ ግልጽ ነው። ለህዝባችን አላገለግልንም። እንደዚህ ቦልድ ሆነን መናገር ያለብን ይመስለኛል። ቁጥር አንድ የምግብ ችግር ተጠያቂ በተለይ ግብርናና ጤና ቢሮ በግልጽ ማለት ነው። በቃ እኔ ግብርና ኮሌጅ ነው መሰራ ሐዋሳ ዩኒቨርሲቲ አይቴሊ በጣም ብዙ ፕሮፌሰሮች አሉ። ግን የኢትዮጵያ የትምህርት በተለይ ግብርና ምርምር ግብርና ትምህርት በአጠቃላይ እስካሁን የጠቀመው ተማሪውን ብቻ ነው፣ ፕሮፌሰሩን የጠቀመው ባይ ነኝ እኔ ቦልድ ልላለሁ። ይሄንን ምክንያቱም የት አለ ወተቱ፣ የት አለ እርጎው፣ የት አለ ሌላ ሀገር ስንሄድ እንትን ያለው። ለእኛ እኮ ወተት ተአምር ሆነዋል። ወተት ማን ነው በልጆቹ ገዝቶ እየሰጠ ያለው በዚህ ሰዓት? የለም እኮ ዝም ብለንማ እንትና እንደዚህ አንሸፋፍንም። እና ኦፍኮርስ የትምህርት ሴክተር ተጠያቂ ነው። የትምህርት ጥራት ችግሮች አሉ። 45 ዩኒቨርሲቲ ደርሷል። ሐዋሳ ዩኒቨርሲቲ እስከ ፒኤችዲ ድረስ ፕሮግራም ከፍቷል። አሁን የተቸገር ነው ስትራክቸር የለም ተብሎ ስራ የሚባል የለም። ተማሪዎች ያያሉ
ወርቅ ሜዳሊያ የተሸለመ ተማሪ እስካሁን ለሁለት አመት ሥራ አጥቷል። እንዴት ብዬ ነው ዩኒቨርሲቲ ተጠያቂ ማድረገው? እኔና እናንተ እንደ ተመረቅን ከዩኒቨርሲቲ ጎበዞች ነበርን እንዴ? እየሰራን አልተማርንም? ከዩኒቨርሲቲ ተመረቅክ ማለት በቃ ማለት ነው? እንደው መኪና መንዳት እንኳን መንጃ ፈቃድ ዛሬ ወሰድክ ማለት ጎበዝ ሾፌር ነው ማለት ነው? የሆነ እንትን አለው፣ የሆነ ደረጃ አለው። ብቻ ንግግሩ ትልቁ ክብደት፣ ትልቁ የቤት ስራ ያልተሰራው መንግስት ሴክተሮች ናቸው። የተሻለ ጭራሽ እንደው የሚንቀሳቀሱ ባለሙያዎች ያሉት የንጆች አካባቢ ፍሬሽ ተማሪ እዛ እናስገባ ስንል ደግሞ ስራ ልምዱ የአስር ዓመት ስራ ልምድ ይጠይቋቸዋል። የአምስት ዓመት ስራ ልምድ አይሆንም። ሪል ሀገር ማልማት ላይ አልሰራንም እኛ። በቃ እንደዚህ በድፍረት መናገር መቻል አለብን። ዘን ለመሻሻል ያመቸናል ማለት ነው። እና ለምሳሌ የካውንስል ምግብን የሚመራ ካውንስል እየተዘጋጀ ነው ያለው። ገና መቼ ይዘጋጃል ቢዶን ነው። ግን የኢትዮጵያ የምግብ ችግር 16% ጂዲፒ እያጣን ነው እያልን ያለ ነው ማለት ነው። እስከ ዛሬ የነበራቸው ታሪክ መውቀስ እንዳይሆንብን እንጂ አሁንም እንኳን ብንጀምር በትክክል ሰው ዲፕሎይ ብናደርግ ኢትዮጵያ ማአት የሚሰራ ነገር አላት። ማአት ሰው ከውጭ ከቻይና እናመጣ ነበረ ጭራሽ። አሁን እኮ ሰው እየተሰደደ ወደ በረዶ ሀገር እየጠፋ አይደል ያለው ፀሐይን ትቶ አይደል? ይሄ ፕራክቲካሊ ያለው ይሄ እውነት ስለሆነ ትምህርት ሴክተር ተጠያቂ ነው፣ ግልጽ ነው። ግን ለምግብ ችግር እኔ የምጠየቀው ባለሙያ ገበያ ላይ ባይኖር ነው። ለአንድ ቫካንሲ እኮ ስንት ሰው ነው ዛሬ ስራ እየፈለገ ያለው? ሰው ልስራ እያለ እኮ ወጣቱ ያለው ባካችሁ አሰሩኝ፣ የሚያሰራ አካል የለም። ስትሄዱ ምግብ የሚበላ ምግብ እንደ ተአምር እኛ እኮ እንደ ፈጠራ አይተነዋል። በውሃና በአፈርና በእንትን የሚበቅለውን ነገር እንደ ተአምር እኮ ነው እየታያለው። መሐንዲስ ስንት ሰው ነው በኪራይ እየተሰቃያለው ልጆቹን ይዞ? ሲቪል መሐንዲሱ ስራ የለው፣ ግን ብሔራዊ ባንክ ያበድራል ከውጭ ለሚመጡት። ለእኔ አይሰጠኝም እኮ ብድር ዛሬ። ዲግሪ እያለኝ ስንት ዓመት ስራ ልምድ እያለኝ ደሞዝ እያለኝ አይሰጠኝም። ለአንድ ለውጭ ለመጣ ሰው ግን ይሰጣል። ይህን ነው ዲቤት እያደረግን ያለ ነው። እና መሰረታዊ ስራ ስላልተሰራ ነው። ኦፍኮርስ ዩኒቨርሲቲ ለትምህርት ጥራት ኃላፊነት እንወስዳለን፣ ግን ስራ ላልገባ ወጣት በፍጹም ትምህርት ሚኒስትርን ተጠያቂ አላደረግም። ቴንክ ዩ። ሁለት ጥያቄዎችን ላንሳላቸው ለሁለቱም። የመጀመሪያው የከፍተኛ የትምህርት ተቋሞቻችን ትልቁ ኃላፊነታቸው በምግብና ስነ ምግብ ላይ ወይም ሥርዓተ ምግብ ላይ የሰው ኃይል ማፍራት ነው። ለምሳሌ በ2030 ዶክተር ሲሳይ ቅድም እንደገለጹት ስታንቲንግ ዜሮ ወይም ከመቀንጨር ነፃ የሆነች ሀገር ለመፍጠር ወደ 14,000 ባለሙያዎች ያስፈልጉናል። ዶክተር ሲሳይ በጠቀሱት የተለያዩ ሀገሮች ኤክስፒሪየንስ መሰረት በአሁኑ ጊዜ ኢትዮጵያ 5,000 ባለሙያ የላትም። በምግብና በሥርዓተ ምግብ ተመርቆ ያለ ስራ ላይ ያለውን ደግሞ ብናይ በጣም የወረደ ነው። ስለዚህ ዩኒቨርሲቲዎቻችንስ ምን ያክል የሰውን ኃይል ለማፍራት ብቁ ናቸው ወይም ተዘጋጅተው እየሄዱበት ነው? አንደኛው ይሄ ነው። ሁለተኛው ዩኒቨርሲቲዎቻችን ሁለተኛው አክቲቪቲያቸው ከሂውማን ሪሶርስ በተጨማሪ የመንግስት ተቋማቶች ጋር ሪሰርቾችን፣ ምርምሮችን በመስራት እነሱን ማማከር ነው። ሪሰርች ላይ ምንድን ነው ፖሊሲ ላይ ስትራቴጂ ላይ ፕሮግራም ላይ ጋይድ ማድረግ ነው፣ መምራት ነው፣ አቅጣጫ ማሳየት ነው። እሱ ላይስ የትምህርት ሴክተሩ የሚገባውን ስራ ሰርቷል ወይ የሚል ነው። ለዶክተር ሲሳይ ደግሞ ኮስት ኦፍ ሃንገር ኢን 2014 የሚል አንድ ጥናት ተሰርቷል። ኮስት ኦፍ ሃንገር ኢን አፍሪካ ኤንድ ኢን ኢትዮጵያ የሚል በሁሉም ሀገሮች ላይ የተጠና ጥናት ነው። በተለይ የእኛን ሀገር ደግሞ ስናይ የመንግስት ተጠያቂ አይደለም ብለው የሚከራከሩ ከሆነ የመንግስትን ተጠያቂነት በኮሚትመንት ወይም በቁርጠኝነት ነው የምንለው በዛ ይገልጸዋል። እና በዛ ደረጃ 37% ላይ ያለን ሀገር በኮሚትመንት ሌቭል ቬሪ ሎው ኮሚትድ ከሚባሉ ሀገሮች ተርታ ነው ኢትዮጵያ የምትመደበው። 37% ላይ ነው በስታንቲንግ ወይም መቀንጨር በሚለው ያለው ማለት ነው። እና ሎው ኮሚትመንት ያለባት ሀገር ብሎ ነው ኢትዮጵያ የሚመድበው። እና ከዚህ አንጻር ለምሳሌ መንግስት የተለያዩ ሴክተሮች ናቸው በምግብና ሥርዓተ ምግብ ላይ የሚሰሩት፣ የሚበጅተው በጀት ለዚህ ጉዳይ በቂ ነው ወይ? 16% ጂዲፒን የያዘ ችግር ላይ መንግስት እየበጀተው ያለው በጀት በቂ ነው ወይ? አንደኛው ይሄ ነው። ሁለተኛው ይሄ የምግብና ሥርዓተ ምግብ ልማት የምንለውን ስራ የሚሰራው ባለሙያው ነው፣ ማንም አይደለም። ትንሽ ባለሙያ ነው ያለው ብለናል። ባለሙያው ተመርቆም ስራ እያገኘ አይደለም።
በጣም በፌደራል ደረጃ ውስን ባለሙያዎች አሉ። ከዞን ወይንም ክፍለ ከተማ በታች ደግሞ ስንወርድ ሌላ ሰው ነው የሚሰራው። የምግብና ሥርዓተ ምግብ ላይ አንድም ቀን ስልጠና ያልወሰደ ሰው። ስልጠና ወስዶ ሰው ይበቃል፣ በልምድም ይበቃል። ግን አንደኛ አካዳሚክ ባክግራውንድ የሌለው፣ ሁለተኛ ደግሞ የካፓሲቲ ቢልዲንግ ስራዎች አቅም ግንባታ ስራዎች ተደርጎለት ያልበቃ ሰው ቦታውን ይዞት፣ ተመራቂዎቹ ደግሞ ቦታ አጥተው ስራ ይፈልጋሉ። ይሄ አንዱ የቁርጠኝነቱ አናሳነት መገለጫ ነውና በእነዚህ ነገሮች ላይ እንዴት ነው የምታዩት የሚል ነው የመጀመሪያው መላሽ የሚሆኑት። ዶክተር ሲሳይ አመሰግናለሁ። ሁለት ጥያቄዎች ናቸው። አንደኛ የመንግስት ቁርጠኝነት የሚመለከት ነው። ሁለተኛ ምግብና ሥርዓተ ምግብ በባለሙያ እየተመራ አይደለም የሚል ነው። እንግዲህ የመንግስት ኮሚትመንት በምንድን ነው የሚለካው ነው። የመንግስት ኮሚትመንት መለኪያዎች አንደኛ ፖሊሲ ማውጣት ነው። የምግብና ሥርዓተ ምግብ ፖሊሲ ወጥቷል እንደ መንግስት። ሁለተኛ ያንን ፖሊሲ ደግሞ ለማስፈጸም ስትራቴጂ መዘርጋት ነው። ስትራቴጂው ተዘርግቷል። የምግብና ሥርዓተ ምግብ ማስፈጸሚያው ሳይሆን በየሴክተሩም ደግሞ እስከ ምግብ ጥራትና ቁጥጥር ድረስ ስትራቴጂዎች ተዘርግቷል። በሶስተኛ ደረጃ እንደ መንግስት ለዚህ የሚሆን የሰው ኃይል የሚመረትበትን ስርዓት መዘርጋት ነው። ያንን ተዘርግቷል። ቅድም አቶ ፍቃዱ እንዳሉትም በየዩኒቨርሲቲው ባለሙያዎች እንዲሰለጥኑ እየተደረገ ነው። አራተኛ የቁጥጥርና የስርዓት የቁጥጥርና አስተዳደር ስርዓቱን ማጠናከር ነው። እንግዲህ አንደኛውኛ ክፍተት አለ ብለን የምናስበው ከቁጥጥር ስርዓት ማስተዳደሩ ላይ ነው። አሁን ባለን ሁኔታ ቅድም ያልኩት የምግብና ሥርዓተ ምግብ ኤጀንትን ሴክሬታሪያትና ኤጀንሲ ይቋቋማል ሲባል ይሄንን ሁሉ በህግ ማዕቀፍ ውስጥ አድርጎ እያንዳንዱን ባለድርሻ ተጠያቂ የሚያደርግ ስርዓት መዘርጋት የሚለውን እሱ ላይ እየተሰራ ነው። እንግዲህ ይሄ የመንግስትን ቁርጠኝነት በቀጣይ ይጨምረዋል ብዬ አስባለሁ። ሌላው በፋይናንስ ትግበራው መደገፍ ነው። ከፋይናንስ አንጻር እንግዲህ የፋይናንስ የሚለካበት ፓራሜትር ይለያያል። ግን አንድ ምሳሌ ብሰጣችሁ ለሰቆጣ ቃል ኪዳን ባለፈው የነበረን የአራት ዓመት ትግበራ ላይ መንግስት ከግማሽ ቢሊየን ብር በላይ በየአመቱ እየተገበረ እየሰራ ነው ያለው። ይሄ እንግዲህ በሌሎች ሥርዓተ ምግብ ተኮር የሆኑ ስራዎች የሚመደበው በጀት በደንብ ትራክ ሳይደረግ ማለት ነው። ሁለተኛው ላይ በባለሙያ እየተሰራ አይደለም የሚለው ነው። እንግዲህ ይህንን በሁለት መንገድ ማየት ያስፈልጋል። አንደኛ በቀጥታ በሥርዓተ ምግብ የሰለጠኑ ባለሙያዎች ያስፈልጉናል፣ በዚህ እስማማለሁ። ነገር ግን ሥርዓተ ምግብ የሁሉም ባለድርሻ አካላት አስተዋጽኦን ስለሚፈልግ ሥርዓተ ምግብ በሰለጠኑ ባለሙያዎች ብቻ እንስራው ብንለው የሚሄድ ሳይንስ አይደለም። ሳይንሱም የሚፈቅደው ምንድን ነው? ከአክሮስ ዘ ፉድ ሲስተም ያሉትን አካላት ሁሉ ማንቀሳቀስ ነው። ስለዚህ የምግብና ሥርዓተ ምግብ የሚመራው አንደኛ በባለሙያ የሚመራው በባለሙያና በሰለጠነ ባለሙያ ይመራል። ነገር ግን ሌሎች ሙያዎችንም ይጠይቃል። አሁን እንዳልኳችሁ ፖሊሲ ሜከሮች ያስፈልጋሉ፣ ፋይናንሰሮች ያስፈልጋሉ፣ ፕሮግራመሮች ያስፈልጋሉ፣ ኒውትሪሽኒስቶች ያስፈልጋሉ፣ ዲሲዥን ሜከሮች ያስፈልጋሉ። እንደዚሁም ደግሞ ከጤናም ከግብርናም ከውሃም ከኢንዱስትሪም ከሌሎችም ሴክተሮች ያሉ በሥርዓተ ምግብ ያልሰለጠኑ ባለሙያዎች ነገር ግን እውቀቱ ያላቸው ባለሙያዎች ያስፈልጋሉ ማለት ነው። ስለዚህ የሰለጠኑት ባለሙያዎች ሁሉንም ተጠቅመናል ብዬ አልናገርም። ገና እነሱን ለመጠቀም ተጨማሪ የስራ እድሎች መፈጠር አለባቸው። ነገር ግን ከባለሙያ አንጻር በሌሎች ሴክተሮችንም ያሉትን አጋሮች ባለድርሻ አካላት አንቀሳቅሰን መስራት ይገባናል የሚል ነው። አመሰግናለሁ። ሁለት ጥያቄን የተጠየቅኩት አንደኛ በቂ የሰው ኃይል አለ ወይ እና እንደዚሁም ደግሞ በምርምር ዘርፍ ምን እየተሰራ ነው የሚል ነው። ከሁለተኛው ልጀምርና ምርምርን በሚመለከት ጭራሽ አሁን የምንታማው ብዙ የዩኒቨርሲቲ መምህራንና ተመራማሪዎች ምርምራችሁ ከሼልፍ አያልፍም ነው። ምርምር ተሰርቶ የት ይቀራል? ሼልፍ ላይ። ለምን? ምርምር ተቀባይ ይፈልጋል። እኛው ተመራማሪ እኛው ተግባሪ እንዳንሆን አረ የምርምር የሚፈልግ ስርዓት መኖር አለበት። ተመራማሪውን ዌልካም የሚያደርግ እውነት በምርምር ነው ወይ እኛ የምንሰራው ነው? የእኛ ሀገር እንትን አንድ የፖለቲካ ቃል የሚናገር እኮ
ስንት አመት ሪሰርች ከሰራው ሰው ይልቅ የሆነ ቢሄር ተጎዳ ካለ ወቂል ከፕሮፌሰሩ በላይ ኢሚዲየትሊ አገር ውስጥ ተፈላጊ ሰው የሚሆነው በተለይ እንደዚህ ሰዎችን የሚከስሰው ነው። መረጃም ያቀርብ ሰው ይሄ ምንድነው ይባለው? የተጎዳው አይነት ለክሶ አይነት የሚያመጣ ሰው የበለጠ ይወደዳል ማለት ነው። በመረመር የተመረ ሲስተም የለም። አፕሪሼት የሚያደርግ የለም። ተመራማሪ ሞራሉ ጥሩ አይደለም። ምክንያቱም ተመራመረ ከዛ የስራ ቤትም እንደማይሄድ እናውቀዋለን። አሁን እኔ እነቴን ነው ምላችሁ ዲስሪስፔክት ለማድረግ አይደለም። ግን ለራሴን ማሳተማቸው ወረቀቶች አውቃለሁ የትም አይዱ። ምን እንደው በዛ ከተባለ ሁለት ሰው ሳይት ያረጋቸዋል እንጂ ከግብርና ቢሮ ከጤና ቢሮ ከወረዳ ከምናምን መጥተው እስቲ የሰራችሁትን ብለው ቢጠይቁን እኮ በጣም ደስ ይለናል። እኛ የለም እንደዛ አይነት ግፋቢል ወርክሾፕ ድረስ ነው የምንሄደው በቃ። ስለዚህ ፈላጊ ሲስተም ይምጣ የምንለው ለዚህ ነው። አንበሳ አለ ቤት ውስጥ። አንበሳውን ትተን ስለ አይጡ አይደለም ማውራት ያለብን። ትልቁ የቤት ስራ ይሰራ። ሀገሪቷ በእውቀት መመራት ትጀምር። ድንብን ብለን ምንም እውቀት አልተደረገም ለማለት አይደለም። ግን ወደፊት መራመድ ካለብን፣ የተሻለ መስራት ካለብን በእውቀት ወደ እውቀት የበለጠ እናተኩር። ብዙ ነገር ብዙ ችግር ይፈጠራል አገራችን እናውቃለን። ምናልባት ኢቭን ወቅቱን የጠበቀ አጀንዳ ላይሆን ይችላል። ይሄ ስንት ፔን እንዳለ ስለምናውቅ ማለት ነው። ሌላ እንትን አለ ታውቃላችሁ። ስለዚህ ምናልባት ይሄ ዲቤት ጊዜውን ያልጠበቀ ሊሆን ይችላል እንጂ ከምርጫው በፊት ይህን ተከራክረው ቢሆን እንዴት አሪፍ በሆነ። ግን ማንም ፓርቲ ይህን ሲያወራ አልሰማውም እኔ ማንም። ለምን እና በቂ የሰው ኃይል አለ። ለምሳሌ ዳይቴቲክስ የሚባል ሙያ አለ። ዳይቴቲክስ ኢትዮጵያ ውስጥ እስካሁን ገና ሰው የለም። አትሌቶች አሉ። ስንት የእግር ኳስ ቡድን አለ፣ ናሽናል ቲም አለ። ኃይሌ ገብረስላሴን ኢንተርቪው አድርጌ የነበረ ልንገራችሁ፣ ብዙ ሪዞርቶች ስላሉት ምን አለ፣ ብዙ ሰዎች ክብደት ለመቀነስ ይመጡና አለ እነሱ ጂም ውስጥ ወፍረው ይወጣሉ። ቃል በቃል ያለኝ ኃይሌ ነው። ይሄ ራሴ ቃል አይደለም፣ ኦዲት ማድረግ ስለሚቻል ማለት ነው። ተቸግረናል፣ ባለሙያ የለም። ሰው እንዴት ነው ክብደት የሚቀንሰው? ሩጫ ብቻ እኮ አይደለም። አሁን ሰው ሮጦ ሲመለስ ቁርጥ ቤት ሄዳ የተባለ ግንዛቤ ወፈረ አማረበት ነው ሰው የሚለው። እስካሁን ማዘር ድሮ እኔ ቀጠን ብዬ ስለያየ ሁሌ እንትንትል ነበረ፣ ቅር ይላታል። ምናለ አንተ እንደውም ድሞች ትንሽ ወፈር ብትል እና ገና ማአት ነገር መሰራት አለበት። እና ባለሙያ የለንም ገና ያለው ራሱ ደግሞ ያልተቀጠረማ። እኔ ግራ ገብቶኛል። ዩኒቨርሲቲ መምህር፣ በኒውትሪሽን መምህር ማስተማር እንቀጥል ወይስ ዲፓርትመንቱን እንዝጋው? የሚቀጥር የለም ደግሞ። ይሄ ሁሉ እንደሚፈለግ እናውቃለን። ሰው ኒድ ቱ ዌክ አፕ፣ መንቃት አለብን እንደ ሀገር። ምን ብለን ችግር አይደለም ሁሌ ማውራት ያለብን። እና በደንብ መሰራት ያለባቸው ስራዎች አሉ። ባለሙያ አለ፣ ስራ አልገቡም፣ ግን ብዙ ባለሙያ ይፈልጋል። ዲቪዥን ኦፍ ሌበር ውስጥ ስንገባ ለምን የኢትዮጵያ ፉትቦል ቲም ተሸነፈ ስንል ቴክኒክ ብቻ ነው እያወራን ያለ ነው። ስለ ምግባቸው ስለ መርቅ ነው ይገባሉ ሁሉ እየተባለ አደለ? ሲሪየስሊ እስቲ ገባ ብላችሁ ጠያይቁ። ብዙ ነገሮችን እሱ ላይ ስላላተኮርን ነው ገና አጀንዳ እንዳይን ነገር ስላልመጣ እንጂ ብዙ ማለት ይቻላል። ሰዓት የለም፣ በጣም አጭር ሰዓት ነው። በቀጣይ ወደ እናንተ እድሉን እሰጣችኋለሁኝ፣ ጥያቄዎችን ማንሳት ትችላላችሁ። እሺ። ህይወት ታደሰ እባላለሁ። ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ነው የመጣሁት። እነዚህ ተመርቀው የሚወጡ ባለሙያዎች የራሳቸውን ስራ ከመፍጠር አንጻር በምን ያህል ዝግጁነት ነው ተመርቀው የሚወጡት? ወይስ ሳይንሱን ብቻ ይዘው ነው የሚወጡት? ስለዚህ ኢንተርፕርነርሺፕ ላይ ምን ያህል ስራዎች ይሰራሉ በዩኒቨርሲቲዎች የሚለው የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ከምርምር አንጻር እንግዲህ በጣም ብዙ ሸልፍ ላይ ያሉ ጥናቶች አሉ። ከእኛ ችግር አንጻር መሰረት ያላቸው ወይም የእኛን ችግሮች የሚፈቱ ሴክተሮች የተለያዩ የምርምር ስራዎች እንዲሰሩላቸው ኢኒሽት አድርገዋቸው የተሰሩ የምርምር ስራዎች ናቸው ወይ? ብስራት እባላለሁ። እኔም የሥርዓተ ምግብ ባለሙያ ነኝ። ጤና ሚኒስቴር ውስጥ በሰቆጣ ማስተባበሪያ ክፍል ውስጥ የትግበራ አማካሪ ሆኜ እየሰራው ነው። አንድ ጥያቄ ብቻ አቶ ፍቃዱ ልጠይቅ። እርግጥ ነው እኔም የማምንበት በአሁኑ ሰዓት ባለው የማህበራዊ ኃላፊነት መንግስት ዋነኛ ቀጣሪ እንዲሆን እኔም በግሌ እፈልጋለሁ። ነገር ግን ግልጽ የምናየው ችግር ደግሞ አለ። አሁን ያሉት በርካታ የምግብና ሥርዓተ ምግብ ባለሙያ የሚያሰለጥኑ ከፍተኛ የትምህርት ተቋማት የተናበበ የማሰልጠኛ ካሪኩለም ስለሌላቸው ለልጆቹ የሚሰጠው የትምህርት ማስረጃ ለተመሳሳይ ዓላማ የሚዘጋጁ ቢሆንም መጠሪያው እና በውስጡ የያዘው የትምህርት መዘርዝር
ባለመናበቡ ምክንያት በጣም ትንሽ የተገኘውን የቅጥር ድል እንኳን ወደ የመቀጣሪ ተቋማት ሲሄዱ እንደዚህ የሚባል ሙያ አልተመዘገበም እንደዚህ የሚባል ሙያ የሙያ ፍቃድ አይሰጠውም እየተባለ መልሶ ባለሙያዎቹ ላይ ትልቅ ጫና ያሳደረ ነውና እናንተስ የከፍተኛ ትምህርት በምግብና ሥርዓተ ምግብ ስልጠና ዙሪያ የምትሰሩ ከፍተኛ የትምህርት ተቋማት ካሪኩላማችሁን የትምህርት ዝግጅታችሁን በማናበብና የሚመረቀውን ባለሙያ በተገቢው ሁኔታ ለተገቢው ቦታ ከመዘጋጀት አኳያ ተናባችሁ የምትሰሩበት አሰራር አላችሁ? አመሰግናለሁ። እኔ አቶ ታረቀኝ ባላለሁ ጤና ሚኒስቴር ላይ የሥርዓተ ምግብ ክትትልና ግምገማ ባለሙያ ነኝ። መጀመሪያ የእናንተ ጥያቄ የሪሰርች ጥያቄው የኮሚኒቲ ነው ወይ የህብረተሰብ ነው ወይ ከዛው ነው የተነሳችሁ ወይ? የመጀመሪያው ስቴክሆልደር አናሊሲስ ሲሰራ ሪሊ ያ የህብረተሰቡ የናት የልጆች ትክክለኛ ችግር ነው ወይ? ይሄ መጀመሪያ ጥያቄ ነው። ሁለተኛ ግን ዲሲሚኔሽን ወይንም የራሳችሁን የሪሰርች ሪዛልታችሁን ወይ ውጤታችሁን ዲሲሚኔት ስታረጉ ሪሊ ኦዲየንሳችሁ ማን ነው? ስቴክሆልደር የግዴታ ዩኒቨርሲቲ ወይ ግብርና ወይ ትምህርት ብቻ ወይ ጤና ብቻ ነው ወይ? ታች ላይ ያሉ ሰዎችን ዲሲሚኔት ስታረጉ ምን ያክል የእናንተ ኦዲየንስ ያማከለ ነው የሚለው? አመሰግናለሁ። አይናለም ጌጤ ይባላለሁ። ሁለተኛ ዲግሪን በዴቨሎፕመንታል ስተዲስ ኤንቫይሮንመንት ኤንድ ዴቨሎፕመንት የመጀመሪያ ዲግሪን ደግሞ ከጎንደር ዩኒቨርሲቲ ናቹራል ሪሶርስ ማኔጅመንት ነው ያጠናሁት። የኢትዮጵያ ብዝሃ ህይወት ኢንስቲትዩሽን ኢትዮጵያ ውስጥ ከ85000 በላይ አዝርትና ሰብል አሉኝ። ኦኬ፣ 85000 አዝርትና ሰብል ካሉ ለምን ኢትዮጵያ ውስጥ መቀንጨር መጣ? ለምን ረሃብ ወይንም እንራባለን? ለምን ዘመናዊነት ቁርጥ መብላት ነው? ዘመናዊነት በርገርና ፒዛ መብላት ነው? ስለዚህ ከሱ አንጻር ምን ያህል እንደግል ሁላችንም ጥያቄ ሆኖ ግን እንደ መንግስት ደግሞ ምን ያህል ቢያንስ ያሉንን ኢንዲጂነስ ነገሮች እንትን ያደርጋል በደንብ ያያል ነው። ሌላው ደግሞ ያየር ንብረቱ ለውጥ ሲኖር ወይንም ቫሪሽኑ ሲኖር እንሰት የሚያበቅሉ ሰዎች ወደ ገብስ ሊሸጋገሩ ይችላሉ። ስለዚህ እሱስ ምን ያህል ታይቷል? ምን ያህል ሶሳይቲው እሱን አክሴፕት ለማድረግ እሱን አዳፕት ለማድረግ የሄደ ሶሳይቲ አለን? እሱ ላይ ምን ተፈጥሯል? ኢንጂነር እንግዳርክ ባላልኝ የጤና ኤክስቴንሽን ይባላል። የምግብ ኤክስቴንሽን ይባላል። አቶ ዶክተር ሲሳይ ይሄ የምግብ ኤክስቴንሽን የጤና ኤክስቴንሽን ይባላል ለመንግስት ፍጆታ ተብሎ የተቋቋመ አይደለም ወይ? ምግብ መወደድ ከዚህ በፊት ነጋዴዎች ጤፍ፣ ጨው፣ ማንኛውንም የምግብ አይነቶች ይሰበስቡ ነበር በመጋዘን። ሰብስበው ባዶ ሲሆን ከተማው በውድ ዋጋ ይሸጡታል። ይሄን መንግስት ያቃል ያያል። እኛ እንግዲህ ተራ ዜጎች ስናቅ ደህንነት ያለው ኢንፎርሜሽን በደንብ ማግኘት የሚችል መንግስት ተቋም እያወቀ እንዳላወቀ ነው የሚሆነው። ይህ ነገር አሁንም እንደሚሆን ሰምቻለሁኝ። እና ለምግብ መወደድ ምግብ ርካሽ ከሆነ ደሃውም ይበላል ሀብታሙም ይበላል። እና የሆነ ሬጉሌሽን ያስፈልጋል ብያስባለሁኝ በመንግስት ደረጃ። እና መቀጨጩ ያው ከህፃናት ጀምሮ እንግዲህ ያው በሞያው እነ ዶክተር ሲሳይ ከህፃንነት ነው የሚጀምረው ገና ከርግዝና የሚወለድ ኢትዮጵያ አገራችን ውስጥ የሚወለዱ ልጆች ቀጭጨው ነው የሚወለዱት። እና ገና ሲወለድ ቀጭጮ የተወለደ ከዛ በኋላ እንዴት ተቀጨጨ ያልን ነው ያሰብን ያለነውና በእርግዝና ላሉ ምን ያህል ትኩረት አላቸው ፎሎው አፕ ምን አይነት በጤና ጥበቃ ውስጥ ያሉ ባለሙያዎች ለርጉዝ ሴቶች ምን አይነት ፎሎው አፕ ክትትል ያደርጋሉ ለልጁ በውስጥ ያለ ገና ግብርናው መስክም ኢንቨስትመንት ላይ ለውጩ እና ለሀገርስቱ በምን ያህል ዳይቨርሲቲ ነው የሚሰጠው ይሄን ቢነግሩኝ። ካሪኩለም ጋር በተያያዘ ይታወቃል በብዛት እኔን ጨምሮ ስንማር ለመቀጠር ነው እንጂ ስራ ለመፍጠር አልተማርንም። ይሄን ከተሳሳት ቃሉን ነው አርሙኝ። እዚህ ቤት ያላችሁት ካሪኩለሙን ታውቁታላችሁ። የተማርነው ካሪኩለም በብዛት የሚያዘጋጀን ለምንድን ነው? ለኢምፕሎይመንት ማርኬት ነው። አሁን ግን የኒውትሪሽን ካሪኩለም ለምሳሌ ከሶስት ዓመት አራት ዓመት ሆኖ የስድስት ወር ኢንተርንሺፕ ተጨምሮበት ኢንተርፕሪነርሺፕ ተሻሽሎ ወጥቷል። ዩኒቨርሲቲ ውስጥ ኢንኩቤሽን ሴንተርም ተቋቁሞ ቅርብ ጊዜ ሐዋሳ ዩኒቨርሲቲ አሁን የራሳቸው ንግድ ሀሳብ ያላቸው ልጆች አሉ።
አንዱ ልጅ እንሰት ላይ ነው የሚሰራው። ታውቃላችሁ እንሰት አከባቢ የመጣችሁ ሰዎች የእንሰት ፕሮሰሲንግ ምን ያህል አድካሚና ዲፊካልት እንደሆነ ለእናቶች እንትኑ የሚፋቅበት ሁኔታ ፕሮሰሲንግ በጣም አድካሚ ነው። ቆጮዋ እስከምንበላት ድረስ እስክትደርስ ማአት ስቴፕ ነው የሚያልፉት። እሱ ወደ ቴክኖሎጂ ለመቀየር አይነ ማሽን እየሰራ ያለ ልጅ አለ። ያለው ድጋፍ ግን አይ ቴል ዩ አገን ሳድ ስቶሪ ነው። ባለቤት የለው። ይሄ ቴዶ ያን ሐሳብ አቀደም ብየዋል። ተማሪው ስሽ የለውም ይባላል። እኔ ዛሬ ደሞዜን ዲግሪየንና ኢቭን የቤቴን ካርታ እጄ ጠይቄኮ ብድርም ቢተብያለሁ ከባንክ። ማአት ቤዚክ ችግር አለብን እዚህ ሀገር ውስጥ አድበስብሰን ሸፍነን ቁጭ ያልነው። ለተማሪው ስራ ሐሳብ ቢኖረው እንኳን ማን ነው ሐሳቡን የሚገዛው? አሁን ሌላ ጋር በጀት የለም ነው፣ ለመቀጠር በጀት የለም ነው። ተስተናንቆ ቁጭ ስላለ ነው እንጂ ግብርናና ምግብ በጣም ገንዘብ የሚያመጣ ጤናው ሴክተር ላይ ማአት የሚሰራ ነገር እያለ መስራት እየቻልን እንዳንሰራ ነው። በኢንቪዚብል በሆነ ቼን እግራችንን አስረን ቁጭ ያልነው እኛ። እሱ እንዲያዝ ይፈልጋል። ስለዚህ አሁን ካሪኩለም ሪቪው ተደርጓል። ቢያንስ ኔክስት የሚመረቁት ልጆች ኦኬ ስራ ፍጠሩ ተብለዋል። አሁን ደግሞ ሀሳብ ይዘው ሲመጡ ገንዘብ እንዳያጡ ሰፖርት የሚያደርግ ሲስተም አብሮ ቶሎ የተሻሻለ ሲስተም ያስፈልጋል። ካሪኩለሙ አፕዴት ሲደረግ የፋይናንስ ገበያም አብሮ አፕዴት መደረግ አለበት። ገንዘብ ቤዚክ ነገር ነው። የፈለገ እውቀት ሊኖረው ይችላል፣ ግን የስቲል ዩ ኒድ መኒ የሆነ ነገርን ሀሳብን ወደፊት ለማስኬድ እድለኛ ሆነ ከቤተሰብ ካገኘ በቤት ካልሆነ ብድር መሄድ አለብህ ማለት ነው። ንግድ አለም የሚሰራው በባንክ ሲስተም ነው የሚሰራው። እኛ ሀገር ባንክ ከእኔ ዲግሪ ይልቅ የኔን ቤት ነው የበለጠ ቫሊዩ የሚያደርገው። እኔ ግን እድሜ ሙሉ የደከምኩበት እሱ ትምህርት ነው ባል ሰርቄም ለገዛ እችላለሁ ቤት። የስርቆት እውቀት ግን በቀላሉ አይመጣም። ታውቃላችሁ፣ ይሄ ቤዚክ ነገር አለ እንድታስቡበት የሚያስፈልገው። ይሄ እንግዲህ ምንድን ነው በተለይ ተመራቂ ያለው ስቶሪውን ይነግራችኋል እኔ ከምከራከረው በላይ። ለዚህ ነው ያልኩት እዚህ ክፍል ውስጥ ብዙ ሰዎች ቢመጡ ኖሮ ተማሪዎች ቢመጡ ኖሮ ታሪኩ አሁን የተነጋገር ነው አይደለም፣ ለቅሶ ነው የሚሆነው። ማአት የማውቀው ነገር አለ። ወርቅ መዳሊያ ይዘህ ስትወጣ ቤት ሲጀምር በር ያርዳል ቤተሰብ። ከዛ በኋላ ነገ ግን ደሞዝ አምጣ ምትባለው ጭንቀት እኮ ነው። ተማሪዎቹ ላይ የገንዘብ ሳይሆን የሞራል ችግር ውስጥ ነው ያሉት። የሀብታም የድሃ ስለሆነ አይደለም ፖይንቱ። ማህበረሰቡን ልጁ ሰርቶ እንዲገባ ይፈልጋል። ዘመዶቹን ጠርቶ አስመርቆ ምን ብሎ አመት ሁለት አመት ስራ የለም። ከዛ ልጁ ጫት ውስጥ ምናምን ሱስ ውስጥ ነው ያሉት ልጆቹ። ትንሽ ደስ የሚለኝ የኒውትሪሽን አጀንዳ እዚህ ዓለም ሲኒማ መሆኑ ራሱ አንድ ትልቅ ነገር ነው። አወጣ ናቸው ከዛ ከሙያ እንትን ትንሽ ምን ማድረግ ወደ ኢንተርቴንመንት ማመጣ ነው ማለት ነው። ቤዚክ ነገር ስለሆነ እሱ ስለዚህ በደንብ ቁጭ አድርጎታል። እና እኛ በተለይ ኢትዮጵያ ወጣቶች እና ትምህርት ድጋፍ እንግዲህ ወቁ እኔ መምህርነቱን ትጄ ሌላ እንድጆ አይነት ገባው ማለት ነው። አየኋ በቃ ወጣቱ ስራ እያገኘ አይደለም። ለምንድን ነው ማስተማሩ ላይ ብቻ ምሰራ? ስራም እንዲገቡ ማገዝ ያስፈልጋል። የታገዙ አሉ፣ ብዙ መስራት ይቻላል። ብዙ ፖዚቲቭ ስቶሪዎች አሉ። እኔ ራሴ ምን ያህል መስራት ይህን ያህል ማድረግ እንደምችል አላውቅም ነበር። ለዚህ ነው መንቃት አለብን። በየመስሪያ ቤት ቁጭ ያለ ሰዎች ብዙ ነገሮችን ዘግተን ይዘናል የምለውና ሶስተኛው ስለ ካሪኩለም ምንድን ነው ችግር የሆነው መሰላችሁ? በብዛት ካሪኩለም እስካሁን የሚከፈተው በፕሮፌሰሮች ፍላጎት ነው። እመኑኝ፣ እኔ የሆነ ጥሩ ዶኔሽን ባገኝ ካሪኩለም መክፈት እችላለሁ። ኢትዮጵያ ውስጥ ኒድ አለ። ኒድ አሰስመንት ስትሰሩ ኒዱ አለ። ገንዘብ አለው ይባላል፣ ይከፈታል። ኦፍኮርስ ይሞከር፣ ችግር የለውም ተብሎ። እንዴት ነበር እያንዳንዱ ካሪኩለም እስካሁን የተከፈተው? ጤና ሚኒስቴር ወይ ግብርና ሚኒስቴር ጠይቆ ነው ክፈቱልኝ ብሎ ነው የተከፈተው? ከየት ነው ካሪኩለሞቹ የመጡት የሚለው ፕሮፌሰሮች ናቸው ባለቤቶቹ። እንዴት አመጡት? ፋይናንስ አሁን ክላይሜት ስማርት ምናምን ተብሎ ብዙ የሚከፈቱት ፕሮጀክቶች አሉ። ካሪኩለም ማአት ችግር አለበት። ግን ስራው ቢከፈት ለምሳሌ ለኢንዱስትሪ የምትልከው ባለሙያና ለክሊኒክ ሴክተር ይለያያል እኮ። ለእያንዳንዱ የሚሆን ሙያ መከፈት ይችላል። ኢንዱስትሪዎቹ በባለሙያ መመራት ሲፈልጉ ፉድ ኢንጂነር እኮ ክሊኒክ ኤሪያ ስራ አይፈልግም ነበር። አሁን ግን እስቲ እንደ ድሌ ልሞክር ብሎ ይመጣል ሁሉም። ለዚህ እኮ ነው ሁሉም የተገኘችው ጋር ሁሉም ይሰለፋል ሄደው። ምክንያቱም የራሴን ልጠብቅ ብትል የለም ያንተ መቼ ይከፈታል አታውቅም። ስለዚህ ፍሌክስብል ሁኑ እንላቸዋለን እኛ ተማሪዎቹ፣ ሂዶ አመልክቱ። ግን ለእያንድ ለምሳሌ ዳይቴቲክስ እስካሁን ኢትዮጵያ ውስጥ የለም፣ ግን ኢትዮጵያ ፉትቦል ቲም አለ እወቁ። ይሄ ነው እውነታው። ነገ ስናስመርቃቸው ገና ደግሞ ሂማን ሪሰርች ሴክተሩ በዛ ሰው ሀብት ላይ ያለው ሰው የሚያውቀው ነገር ሌላ ነው። ባለሙያው እኮ ያውቃል፣ ሰው ሀብት ላይ ግን ይሄ እንትን አይደሉም። ይሄ ሁሉ ውስብስብ ነገሮች አሉና ስለዚህ ሊስት እናደርጋለን።
የካሪኩለም ችግር አለ ፎር ሹር ግን እንትን ነው ይጋነናል ስራ እንትኑ ስላል የለ ነው እንጂ ሁሉም ቦታ አለ በፍጹም ኢትዮጵያ ውስጥ ሰው ገና ነው ባለሙያ የለም እኮ ስራ እንስራ ብንል አታገኙ ሄዱና ኢንዱስትሪ ፓርክ ጠይቁ መካኒካል ኢንጂነር ይፈልጋሉ ያለው መካኒካል ኢንጂነር ማሽን ኦፕሬተር አረገ ምክንያቱም ሄቪ ማሽን ነው ያላቸው እኛ ምን እናስተምራቸው ማጆሪቲው ቲዮሪ ነውና ከየት ነው የምታመጡት ሪሰርች ጥያቄዎቹ ነው የሚለው ለምሳሌ እንሰት ላይ ቀደም እንዳልኩት ኢቭን ሐሳብ ያለው ሰው አለ እኔ በቅርብ ጊዜ አሳተምኩት ወረቀታል ግን ለማን ነው ወረዳ ላይ ሄደን ብንጠይቅ ሪሰርች ፋይንዲንግ አለ ብትላይ እዚህ ቤት በሪሰርች ይዘመጣ ይስቁብኝ እንደዛ ስራ የሚሰራ ይመስላል ወይ ነው ቢሉት ምናውቀው ነታ ስላል ነው ያው በዛ ኖሌጅ ሊድ ስለማይደረግ ይቸገራሉ ሰዎች ያንን እንትን ማረግ ግን እኛ ዲሲሚኔሽን ብዙ የምናረገው ነገር አለ አንዱ አካዳሚክ ሪሰርች እንግዲህ መጀመሪያ መታተም አለበት ዲሲሚኔት ከመደረጉ በፊት ethical procedure ውሳሱ እንደዛ ከታተመ በኋላ ግን ይሄ እዚ ጆርናል ላይ ታተማል ብትለው ወረዳ ላይ ያለው ሰው ያንን ምንም ኖሌጅ የለውም ሲጀምር እንደዛ እንዲቀበልም አልታዘዘም እኛ እኮ ከላይ ነው የመጣልን ነው ይሉት ከላይ ከታፈቀደ ነው everybody ከላይ ያለው ነው ብለ የሚያረጋውና ለትምርት ጥራት ተጠያቂው ማን ነው የሚል ነው መጀመሪያው ጥያቄ ምናልባት ምግብና ሥርዓተ ምግብ ለኢትዮጵያ በጣም የቅርብ ጊዜ ሳይንስ ነው እንደ ሳይንስ ከተጀመረ ማለት ነው አሁን በካሪኩለም ራሱ ገብቶ በደንብ ትምህርት መሰጠት ከጀመረ ከተወሰኑ አመታት በፊት ነው ድሮ የአዋሳ ግብርና ኮሌጅ ነው ከሆም ኢኮኖሚክስ ጋር ያይዞ የሚሰጠው ብዙዎች አሁን በስራ ላይ ያሉት ከውጭ ነው ብዙዎች ሰልጥነው የሚመጡትና ይሄ ሳይንስ በካሪኩለም ይያደገ ይሄዳል ማለት ነው ቀደም ዶክተር ላነሱ ጥያቄ ማለት ይያደገ ይሄዳል ፍላጎቱ በጨመረ ቁጥር ካሪኩለሙንም ያሻሻለ የትምህርት ሚኒስቴር የሚወስደው ነገር ነው ስለዚህ በአንድ ቦታ ላይ መወሰን አንችልም ባለን ፍላጎት መሰረት ካሪኩለሙ ተቀርጿል አሁን ግን ፍላጎቱ ደግሞ ሲቀየርና ሲሰፋ በዛው መንገድ እየተስተካከለ ይሄዳል ከምግብ ደንነትና ጥራት ማረጋጋት ጋር የተነሳው እንግዲህ ይሄንን የሚመለከት ሬጉላተሪ ቦዲ አለ የሚቆጣጠር አካል አለ ነገር ግን ያንን ሁሉ ያ ሬጉላተሪ ቦዲ መቼስ በየሱቁና በየምግብ በሚቀነባበርበት ፋብሪካ በየቦታው በየተገኝቶ መቆጣጠር ያስቸግራል ስለዚህ የዚህ ጋር ቀደም የተነሳው የዜጎችም ኃላፊነት ይመጣል ማለት ነው ምክንያቱም ዜጎች ራሳችንን ምግቡ እንዲቀየጥ እንዲበረዝ ምናደርግ ማለት ነው ስለዚህ እኛም የዜግነት ግዴታችንን መወጣት አለብን ከዛም ደግሞ ከሬጉላተሪ ኦቶሪቲዎች ጋራ መተባበርና ያ እንዲደረግ ማድረግ አለብን ሁለተኛ አይናለም ያነሱት ትክክል ነው በጣም ብዙ አዝርትና እንትኖች አሉ የብዛ ህይወት ዳይቨርሲቲው በጣም ትልቅ ነው ግን በአብዛኛው ምን መገበው በዚህ ሲሪያል ቤዝድ አዝርት ቤዝድ ምግብ ነው ይሄን እንግዲህ የምንበላው ምግብ የምንመርጠው አንደኛ እኛ ራሳችንን ምክንያቱም ይሄንን መንግስት ይሄን ብሉ ያንን አትብሉ አይልም ሁለተኛ ግን በአካባቢያችን ደግሞ ያሉት የማህበራዊ የሶሻል ተጽዕኖዎች የምንበላው ምግብ እንድንመርጥ ይወስኑናል ማለት ነው ስለዚህ ይሄ የዳይቨርሲቲውን ለመጠቀም ምናልባት መንግስት የማስተማር ሌሎችን የማንቃትና ንቅናቄ የመፍጠርን ስራ ይሰራል ነገር ግን የሃይማኖት አባቶች አሉ ሌሎች ተጽኖ ሰባታሪ ግለሰቦች አሉ ሌሎችም አሉ አሁን እርሶም እንዳደረጉት ማለት ነው እንደዚህ በግለሰብ ደረጃም ደግሞ ኢኒሼቲቭዎችን ወስደን ካልሰራን በስተቀር ያለንን ዳይቨርሲቲ በሙሉ ልንጠቀም አንችልም ማለት ነው ስለዚህ አሁን ከአዝርት ወጠን ወደ እንስሳት ወደ አትክልት ወደ ፍራፍሬ ሁሉንም ደግሞ ቀላቅሎ ወደ መመገብ የምንሄድበትን አቅጣጫ መከተል ያስፈልገናል እንግዲህ ከአየር ንብረት ጋር በተያያዘ የዚህ ሥርዓተ ምግብ ተኮር ስራዎች እየተሰሩ አሉ ነገር ግን በቂ አይደለም ያንን ማሳደግ ያስፈልጋል እንግዲህ መንግስት ተጠያቂ ነው የሚለው መንግስት ብቻ አይደለም ይያልኩ ነው የተከራከርኩ ያለሁት እንጂ መንግስትማ ተጠያቂ ነው መንግስት የዜጎችን የምግብና የሥርዓተ ምግብ የማስከበር ህገ መንግስታዊም ግዴታ አለበት ማለት ነው ስለዚህ ያንን መንግስት ይወጣል ነገር ግን ሌሎች ባለድርሻ አካላትም ደግሞ የየራሳቸውን ድርሻ እስከ ዜጎች ድረስ ካልተወጣን በስተቀር ሁሉንም ማሟላት አንችልም የሚል ነው ኢንጂነር ከዚህ ከሥራም ጋራ ተያይዘው ያነሱት ጥያቄ አለ ይሄ የመንግስት አጀንዳ ነው ነገር ግን መንግስት ሥራ እንኳን ቢፈጥር ከዜጎች ውስጥ ስንት ፐርሰንቱን ነው በሥራ መሸከም የሚችለው ነው አሁን ብዙዎች ጥናቶች እንደሚያሳዩት ምናልባት ከ10 እስከ 15% አካባቢ ነው የሚሆነው አብዛኛው የግሉ ሴክተር ነው መነቃቃት ያለበት ስለዚህ
መንግስት ማድረግ የሚችለው የግሉ ሴክተር ስራ እንዲፈጥር አካባቢያዊና ፖሊሲያዊ ሁኔታዎችን ማመቻቸት ያስፈልጋል ማለት ነው። ስለዚህ የሌሎች ባለድርሻ አካላት ስራን እንኳን ከመፍጠር አንጻር አስተዋጽኦአቸው በጣም ሰፊ ነው። ስለዚህ የግል ባለሀብቱ ነጋዴዎችም ሌሎችም ቀደም የተጠቀሱት ከውጭ ያሉትም እንኳን ኢንቨስተሮችም መጣው ብዙ ስራ ከመንግስት ስራ ውጪ መፈጠር አለባቸው። መንግስት ግን ያንን የፖሊሲና የፋይናንስ አቅርቦትን የማመቻቸት ግዴታ አለበት፣ ያንንም ይወጣል ማለት ነው። አቶ ያንስ ያነሱት እንግዲህ ከምግብ ዋጋና ከሬጉሌሽን አንጻር የምግብ ዋጋን ለማረጋጋት እንግዲህ ምናልባት እኔ ኢኮኖሚስት አይደለሁም፣ ነገር ግን ብዙ ጊዜ ያው ኢኮኖሚክስ የሚሰራው በዲማንድና ሰፕላይ ነው። ስለዚህ እንትኑን ዲማንዱ ጨምሮ ሰፕላዩን እንትን ከተባለ ዋጋ ይጨምራል ማለት ነው፣ ያለ ጥርጥር ማለት ነው። ስለዚህ አሁን መንግስት ምርትንና ምርታማነትን በማሳደግ ብዙ ምርት እንዲመረት መሰራት አለበት። ቅድም የተባሉት ባዶ ቦታዎች ክረምት ብቻም ሳይሆን በጋም በኢሪጌሽን ምርት እንኳን እንዲመረት አሁን እየተሰራ ያለበት ሁኔታ አለ። ስለዚህ የመስኖን ማስፋፋት፣ የእንስሳትና የአትክልትና የፍራፍሬ ሄ ሆርቲካልቸራል ፕሮዳክሽን እንዲሰፋ መስኖንም በመጠቀም ይሄ ይር ራውንድ ፕሮዳክሽን ኦፍ ፉድ የሚለውን ሳይክል በመጠቀም በጣም ብዙ ስራ እየተሰራ አለ። ግን ያንን ስራ አሁን መንግስት ብቻውን ቢሰራው አይሆንም። ስለዚህ አሁን የግል ባለሀብቱም ሌላው መግባት አለበት። ያንን ነው ስንደርስ ነው የምግብ ዋጋ ሊረጋጋ የሚችለው። በእርግጥ ሬጉላቶሪ ኦቶሪቲዎችም የተቆጣጣሪውን ክፍል የመቆጣጠሩን ስራ ማጠናከሩ እንዳለ ሆኖ ማለት ነው። መጨረሻ ላይ ተነሳው በእርግዝና ላይ ላሉ ልጆች ነፍሰ ጡር እናቶች ምን እየተደረገ ነው የሚለው የመጀመሪያዎቹ 1000 ቀናት ባሻገር የሚባል የፈርስት 1000 ዴይስ ፕላስ ይሄ ከጽንስ እስከ 2 ዓመት እድሜ የያዙትን ለመሸፈን የተዘጋጀ ስትራቴጂ አለ። ያንን የማህበረሰብ ንቅናቄ ጤና ሚኒስቴርም ይሰራል፣ ከሌሎች አጋሮች ጋራም የሚሰራ ስራ አለ። ስለዚህ የመቀንጨርና መቀጨጭን ለመከላከል የዊንዶ ኦፍ ኦፖርቹኒቲ የሚባለው እድሜ ያለው ያ እድሜ ነው። ያ እድሜ ካመለጠ አይሆንም። ስለዚህ መንግስት ያንን ትኩረት አድርጎ ይሰራል። የሰቆጣ ዲክላሬሽንም ትኩረት ይሄ ነው። በተለይ ከሁለት ዓመት በታች ያሉ ልጆችንና ነፍሰ ጡር እናቶችን ተደራሽ በማድረግ መቀንጨርን ዜሮ ማድረግ ይሆናል ማለት ነው። ስለዚህ ሀሳቤን ሳጠቃለን መንግስት የራሱ ድርሻ ይኖረዋል፣ ሌሎች አካላቶችም ግን የምግብና ሥርዓተ ምግብ ትግበራውን የተሳለጠና የተሳካ ለማድረግ በአገራችን ኢትዮጵያ ሁላችንም ድርሻችንን መወጣት ያስፈልገናል። አመሰግናለሁ። ለሥርዓተ ምግብ ችግር ተጠያቂው መንግስት ነው የምትሉ ይሄኛውን አረንጓዴ ታነሳላችሁ። መንግስት ብቻ አይደለም፣ ሌሎችም ባለድርሻ አካላት ኃላፊነት አለባቸው ወይም ተጠያቂ ናቸው። ለሥርዓተ ምግብ ችግር ኢትዮጵያ ውስጥ መኖር ለምትሉ ደግሞ ሰማያዊውን ካርድ ታሳያላችሁ። ከሁለቱም ውጪ ነኝ የምንል ደግሞ ነጩን። ሀሳባችሁን ሰመሪ ደርሶናል። መንግስት ነው ተጠያቂው ያሉት ሰዎች መጀመሪያ ሲገቡ 34 ሰዎች ነበሩ። ከክርክሩ በኋላ ደግሞ ሀሳባቸውን ቀይረው መንግስት ነው ችግሩ ለችግሩ ተጠያቂ ያሉት 29 ሰዎች ሆነው ተገኝተዋል ማለት ነው። ባለሙያ ነው ተጠያቂ ወይንም ሌሎች ከመንግስት ውጭ ያሉት አካላት ናቸው ተጠያቂ ብለው መጀመሪያ ላይ ቮት ያደረጉ 2 ሰዎች ብቻ ነበሩ። መጀመሪያ ከክርክሩ በኋላ 6 ሰዎች ናቸው ቮት ያደረጉት። ኒውትራል የሚል ደግሞ መጀመሪያም 2 አሁንም 2 ሰዎች ሆነው ተገኝተዋል ማለት ነው። እናመሰግናለን። ስለዚህ ዶክተር ሲሳይ እና አቶ ፈቃዱ ሁለቱም ተነስተው እጅ ይነሳሉ ማለት ነው።